يتلي يتفترو ያላቸው በርካቶችን አፍዘው ያስቀሩት ድንቅ እንስሳቶች እንስሳት የዓለማችን አድማቂዎች ናቸው በዚህ ምድር ላይ ለቁጥር የሚያዳግቱን እንስሳት ተፈጥረዋል ታዲያ ከተፈጠሩት እንስሳቶች ውስጥ ጥቂቱን ብቻ እናውቃቸዋለን ውዴ ዜና አዲስ ተከታታዮች እኛ ከምናውቃቸውና እለከለት አብረናቸው ከምንላቸው እንስሳቶች ውስጥ አስገራሚ አስቂኝና ድንቅ አፈጣጠር ያላቸውን እንስሳቶች ላስቃኛችሁ በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት ሰባተኛ ዶግ ዊዝ ሾርት ስፓይን ሲንድሮም ይህንን ምስል በርካታ ሚዲያዎች ሲያንሸራሽሩት እንደተመለከታችሁ አልጠራጠርም ብዙዎቹ ሚዲያዎች ተዳቅሎ የተፈጠረ ውሻ ሲሉ ዘግበውታል አንዳንዶቹ ደግሞ በኮምፒውተር የተሰራ ምስል ሲሉ ተናግረዋል ነገር ግን ይህ የምትመለከቱት የተዳቀለ ውሻ ወይንም የኮምፒውተር ምስል ሳይሆን በሾርት ስፓይን ሲንድሮም የተጠቃ እንስሳ ነው በጀርባ እድገት በሽታ የሚጠቁት ሰዎች ብቻ ሳይሆኑ በርካታ እንስሳትም በዚህ በሽታ ይጠቃሉ ታዲያ ውሻ ሾች በዚህ አይነት በሽታ ሲጠቁ ገጽታቸው ይህንን ይመስላል እስካሁን ዓለም ላይ የዚህ አይነት አፈጣጠር ያላቸው ውሾች የተገኙት 30 ብቻ ናቸው ብዙዎች እነዚህን ውሾች ሲያዩአቸው ሳቃቸው ይገርማቸዋል ውሾችን በዚህ አይነት ገጽታ መመልከት እጅጉን አስገራሚ ነው ስድስተኛ ሲምባ ወደ ሀገረ ፓኪስታን ልውሰዳችሁ በተለየ የፍየል ፍጥረቷ የምትታወቀው ፓኪስታን እስካሁን ድረስ ወደር ያልተገኘላት ባለረጅም ጆሮ ፍየል ባለቤት ለመሆን በቅታለች በሀገረ ፓኪስታን ካራቺ በተባለ ቦታ ላይ የተገኘችው ገና የአንድ ወር ግልገል የሆነችው ይህች ፍየል የጆሮዎቿ ርዝማኔ 22 ኢንች ይደርሳል አሳዳጊዋ ሙሐመድ እንደሚናገረው ፍየሏ ገና ስትወለድ ጀምሮ ከቁመቷ የበለጡ ጆሮዎች እንደነበሯትና በበርካታ የፓኪስታን ሚዲያዎች ታይታ እንደነበር ይናገራል ፍየሏ ከጆሮዋ ጋር መንቀሳቀስ ስለሚያዳግታት ጆሮዎቿን አጣጥፎ ያስርላታል ሲምባ በዚህ ጊዜ የዓለማችን ባለ ትልቅ ጆሮ ፍየል በመባል በድንቃድንቅ መዝገብ ላይ ተመዝግባለች በሀገረ ፓኪስታንም እጅጉን ታዋቂ ፍየል ናት አምስተኛ ቡል ቦርን ዊዛውት ማዮስታቲን እነዚህን ጡንቻም የበሬ ዘሮች ተመልከቷቸው እላያቸው ላይ ያለው ስጋ በእኛ ሀገር በሬዎች የሁለት በሬዎች ስጋ ይሆናል እነዚህ በሬዎች እንደዚህ እንዲሆኑ የሚደረጉት በህክምና ሲሆን ህክምናውም በበሬዎች ውስጥ ያለውን ማዮስታቲን የተባለውን የፕሮቲን እንቅስቃሴ መገደብ ነው ታዲያ የዚህ አይነት ህክምና ተደርጎላቸው ማዮስታቲን የተሰኘው ፕሮቲን እንቅስቃሴ የተገደበባቸው በሬዎች በምትመለከቱት መልኩ የተደራረበ ጡንቻ ያወጣሉ በዚህም ምክንያት እጅጉን ይገዝፋሉ በሚያስገርም መልኩ እነዚህ በሬዎች በውስጣቸው ብዙ እንፋት አይኖርባቸውም ይኸውም ስጋቸውን እጅጉን ተመራጭ አድርገዋል አሁን ላይ ባደጉት ሀገራት ይህ ህክምና በብዛት ለምግብነት የሚውሉ በሬዎች ላይ እየተገበሩባቸው ይገኛል ታዲያ በሬዎቹ በዚህ መጠን ገዝፈው ጡንቻ በጡንቻ ሆኖ ላያቸው ያስገርማሉ ይህ ህክምና እኛ ሀገር ሳያስፈልገን አይቀርም አራተኛ ጀሪቾ ይህ ጎሽ ዓለም ላይ ካሉ ጎሾች ሁሉ ባለረጅሙ ቀንድ በመባል በድንቃድንቅ መዝገብ ላይ ሰፍሯል የጀሪቾ ቀንዶች 126 ኢንች ይረዝማሉ ብዙዎች ከቀንዶቹ ርዝማኔ ይልቅ ባላቸው ተፈጥሮ ይደነቃሉ የጀሪቾ ቀንዶች ወደ ላይ ሳይሆን ወደ ታች ተጠመዛዘው አድገዋል ይህ ጎሽ አሁን ላይ በሕይወት የሌለ ቢሆንም እስካሁን ክብረ ወሰኑን የሚነጥቀው ግን አልተገኘም ሶስተኛ ድዋርፍ ካው ድዋርፍ ወይንም የማደግ ውስንነት ያለባቸው ሰዎችን በተደጋጋሚ አይታችሁ ታውቃላችሁ ነገር ግን ብዙዎች ይህ ነገር የሚከሰተው ሰዎች ላይ ብቻ ይመስላቸዋል ይህ ስህተት ነው እነዚህን ላሞች ተመልከቷቸው ስታዩቸው ገና ጥጃ ቢመስሏችሁም እውነታው ግን ትልልቅ ላሞች መሆናቸው ነው አብረዋቸው ከተወለዱ ላሞች ጋር ሲነጻጸሩ በዚህ መጠን ያንሳሉ ምክንያቱም እነዚህ ላሞች የማደግ ውስንነት አለባቸው እነዚህ ላሞች የማደግ ውስንነት በሽታ ያጋጥ ማቸው ሲሆን ከዚህ በላይ ማደግ አይችሉም ብዙዎች እነዚህን ላሞች በመግዛት ቤታቸው ውስጥ ያሳድጓቸዋል ያላቸው ተፈጥሮም ብዙ ሰዎችን ያስገርማል ሁለተኛ ዶግ ዊዝ ሎንገስት ኖዝ የዓለማችንን ባለረጅም አፍንጫ ውሻ ተዋውቋት ኤሪስ ትባላለች ኤሪስ የምትገኘው በሀገር አሜሪካ ቨርጂኒያ ውስጥ ሲሆን አፍንጫዋን ላየው ሁሉ ግርምትን ይፈጥራል በአጠቃላይ የአፍንጫዋ ርዝማኔ 12 ኢንች የሚደርሰው ኤሪስ አሁን ድረስ በአፍንጫዋ ርዝማኔ ተወዳድሮ የሚስተካከላት ሌላ ውሻ አልተገኘም
أندنيا ألغيتر ويزاوت توب جاو يهازو يتغينيو بهاجر أمريكا فلوريدا وسط سيهون يالو غدستا أجيغونا سدنغاجنو يهوم عندما تملكتوت أزو يلينيو يافكفل اللوم يزيين أزو مسل لما جمريك زيلك أكتشو استاسي يتبالج سيستهون السو عندما تلو أزو نكارك أسم ملكتو أجيغون دنغج إن برتلالج السو فوتون كالك أكتشوهالا بزوج يهنن أزو لما يتودبو تهيك أنو سيهون أهولا يهازو بتزغا جل السفرة بسنس رعاتو يتت تبقى إجنيال يهنن كاسا يواجوا يكر ليلا سجر رامي تفترو يهلو عزو لاسا ياجو يهنن عزو تملكتوت بمي سجر ملكو يهزو يتفترو يهل جرانو عزوش يمي تاوكوت بجراجو بيهونم يهزو جن جرال بانو عزوش يهل جرامنور اججون يمي شجراجو بيهون يهزو جن نورون تلام دوتال سي ولر جمروم يهل جران دتو اللد أساد داگيوشو ناگرالو ውድ ዜና አዲስ ተከታታዮች ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ በድጋሚ ወደዚህ ቻናል አዲስ ከመጣችሁ Subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ ዜና አዲስ ሁሌም አዲስ